ሰላም እንዴት ናችሁ? ናት ይባላል። ዛሬ ደግሞ ባንክ ሪኮንሲሊሽን እናያለን ማለት ነው። በዚህ በባንክ ሪኮንሲሊሽን ኤግዛምፕሉ ማለት ነው። በዚህ ኤግዛምፕል እያንዳንዱን አካውንት በዝርዝር እናያቸዋለን ማለት ነው። ለምን እንደገቡ የሚለውን እናያለን ማለት ነው። ግን እሱን ከመጀመራችን በፊት ባንክ ሪኮንሲሊሽን ምንድን ነው፣ ጥቅሞቹስ ምንድን ናቸው የሚለውን እናያቸው። ባንክ ሪኮንሲሊሽን ማለት ማስታረቅ ማለት ነው። ቀጥታ ትርጉም ማስታረቅ ነው። ማስታረቅ ከሚለው በላይ ግን ማስተዋወቅ የሚለው ለዚህ ስቴትመንት ማስተዋወቅ የሚለው ይገልጸዋል ብዬ አስባለሁ። ምክንያቱም የምናደርገው ባንኩ የሚያውቀው ግን ካምፓኒው የማያውቀው ወይም ፐር ቡክ ወይም ፐር ዲፖዚተር የምንለው የማያውቀውን ማሳወቅ ማለት ነው። ፐር ቡኩ የሚያውቀውን ደግሞ ባንኩ የማያውቀውን ለባንኩ ማስተዋወቅ ነው ማለት ነው። ራሳቸው የፈጸሙትን ትራንዛክሽኖች አንዱ ካምፓኒ የፈጸመው ግን አንደኛው የማያውቀውን ማሳወቅ፣ በዛኛውም በተቃራኒው ለዚህኛው ማሳወቅ ማለት ነው። ማስተዋወቅ የሚለው ይገልጿል ያልኩት ይህን ነው። ባንክ ሪኮንሲሊሽን መስራት ጥቅሙ አንድ ሶስት አራት ነጥቦችን ናቸው። የመጀመሪያው እነዚህ ደብል ፔመንቶች እንዳይኖሩ፣ ሚስ ፔመንት እንዳይኖር ዲቴክት ያደርግልናል ማለት ነው። ፊዎች፣ ፔናልቲዎች ካሉብን በባንክ በኩል እሱ እንድናውቅ ይረዳናል። ፍራውዶች እንዳይኖሩ ወይም ሌብነቶች እንዳይኖሩ ዲቴክት ለማድረግ ይጠቅመናል። አካውንት ፔብል እና ሪሲቨብሎችን ኪፕ አድርጎ ትራክ ለማድረግ ይጠቅመናል ማለት ነው። እነዚህን የመሳሰሉ ጥቅሞች አሉት። ወደ ኤግዛምፕሉ እንሂድ። ኦኬ፣ ኦን ሜይ 31 ይላል ባላንስ ፐር ባንክ ስቴትመንት ፎር አፕቶን ካምፓኒ ወዝ 7200 ብር ይላል። ይሄኛው አናጀስትድ የሆነ ባላንሱ ነው ማለት ነው። የአንድ ወር ከሆነ የምንሰራው ስቴትመንቱ የመጀመሪያው ቀን ላይ ያለው አናጀስትድ የተደረገው ካሽ ባላንሱ የሚያሳየው በባንክ በኩል ፐር ባንክ የሚለው 7200 ነው ማለት ነው። ባላንስ ፐር ቡክ ወዝ 9500፣ ይሄ ደግሞ በቡኩ ወይም በካምፓኒው በኩል ያለው ነው ማለት ነው። ሶ አውትስታንዲንግ ቼክ አማውንት 800 ነው ይላል። አውትስታንዲንግ ቼክ የምንለው ካምፓኒው ከድርጅት የገዛው እቃ ወይም ደግሞ ያገኘው ሰርቪስ ካለ ግን የከፈለው በቼክ ከሆነ የሰርቪሱን የሰጠው ወይም እቃውን የሸጠለት ካምፓኒ ሄዶ ከባንክ እስካላወጣ ድረስ ባንኩ አያውቅም ቼክ እንደፈረመ ማለት ነው። ካምፓኒው ቼክ ልክ ሲፈርም ተቀናሽ ያደርጋል። ከራሱ አካውንት ካሼ በዚህ ያህል ቀንሷል ባንክ ያለኝ ብሎ ይመዘግባል። ባንኩ ግን ቼኩን ሄዶ ያ ድርጅት እስካላወጣ ድረስ ስለማያውቅ እሱን ለባንኩ ያሳውቀዋል ማለት ነው። ስለዚህ አውትስታንዲንግ ቼክ የምንመዘግበው በባንኩ በኩል ነው። የማያውቀው ባንኩ ስለሆነ በፐር ባንክ በኩል አውትስታንዲንግ ቼክ ተቀናሽ አድርገን 800 እንቀንሳለን ማለት ነው። ከባንኩ አካውንት ላይ በባንኩ በኩል ባለው አካውንት ላይ ማለት ነው። ሁለተኛ ዲፖዚት ኢን ትራንዚት ዌር 2400። ዲፖዚት ኢን ትራንዚት የምንለው በመንገድ ላይ እያለ ካምፓኒው ለምሳሌ 2400 በዚህ ኤግዛምፕል 2400 ብር ባንክ እንዲገባ ልኳል። ልክ ብሩን ሲልከው ካምፓኒ መዘግበዋል። ዲፖዚት አደረግኩኝ ብር አለኝ ብሎ ወይም ገቢ የጨመረ ብሎ ይመዘግበዋል። ባንኩ ግን ብሩ እስካልደረሰ ድረስ ይሄን አያውቅም። በመካከል ከካምፓኒው ባንኩ ጋር እስከሚደርሰው ትራንዚት እስከሚያደርግበት ጊዜ ድረስ ያለችው ጊዜ ማለት ነው። ወይ አንዳንዴ ሊዘጋ ይችላል። 10:30 ምናምን 11 ሰዓት ከተላከ እዚህ ተመዝግቧል፣ ባንክ ውስጥ ግን አልገባም። ሰው ባንክ ውስጥ ካላወቀው ድረስ ዲፖዚት ብሎ ሊመዘግበው ስለማይችል እሱን የምናሳውቅበት ማለት ነው። በመንገድ ላይ ያለ የሚለው ማለት ነው። ትራንዚት ማለት ልክ እንደዛ ነው። ዘ ባንክ ስቴትመንት ኮንቴይንድ አን ኤንኤስኤፍ ቼክ 500 ብር ይላል። ኤንኤስኤፍ ማለት ነን ሰፊሸንት ፈንድ ማለት ነው። ነን ሰፊሸንት ማለት ካምፓኒው እቃ ሽጦ ወይም ሰርቪሱን ከሰጠ በኋላ የተቀበለው በካሽ ሳይሆን በቼክ ሲሆን፣ በቼክ ይቀበልና ያንን ቼክ በቼክ ሲቀበለው ይመዘግበዋል ብሩን። አሁን በዚህኛው ምሳሌ 500 ብር ነው። 500 ብሩን አገኘው ብሎ መዝግቦታል። ሄዶ ባንክ ቼኩን ልኮ ባንኩን ሊመነዝረው ስል ሰፊሸንት የሆነ ገንዘብ ከሌለው ወይም ዜሮ ባላንስ ከሆነ ቼኩ ላይ የተጻፈው ደረቅ ቼክ የምንለው ማለት ነው። እንደሱ ሲሆን ማለት ነው። እሱን መልሶ ራሱ የመዘገበው ካምፓኒው ነው። ባንኩ ብሩ የለውም በዚህ ቼክ ብሎ ሲመልሰው ራሱን የመዘገበው ራሱ ይቀንሰዋል ማለት ነው። መጀመሪያ መዝግቦት የነበረውን ያስወጣዋል። ስለዚህ ኤንኤስኤፍ ቼክ ተቀናሽ ይደረጋል ማለት ነው። በቡኩ ወይም በካምፓኒው በኩል ይህን ትራንዛክሽን የፈጸመው ካምፓኒው ነው፣ የሚቀንሰውም ራሱ ነው። ባንኩ አይመለከተውም። ይሄ ማለት ነው ኤንኤስኤፍ የምንለው። ሌላ ሰርቪስ ቻርጅ 25 ብር አለ። ሰርቪስ ቻርጅ ባንኩ ነው ለሚሰጠው ሰርቪስ፣ ካምፓኒው ቻርጅ ያደርገዋል፣ ያው ይቀንሳል ማለት ነው 25 ብር። ዴቢት ፔመንት ኦፍ ቴሌፎን ቢሎች ካለ ቴሌፎን ቢል
ከፍሎ ሲከፍል ካምፓኒ ተቀናሽ አድርጎ ማድረጉን ለካምፓኒው ያሳውቀዋል ማለት ነው። ሌላ የቼክ ፕሪንት ማድረጊያ ፊዎች ሊኖር ይችላል። ተቀናሽ ካምፓኒውን ወክሎ ባንኩ የከፈላቸው ማንኛውም ክፍያዎች ለባንኩም ለካምፓኒው ማሳወቅ አለበት ማለት ነው። ከዛ ተቀናሽ አድርጓል ካምፓኒ። ሌላ ምን ሊኖር ይችላል? ክፍያ እንዳለው ሁሉ ኮሌክት ሊያደርግለት ይችላል። ካምፓኒውን ወክሎ ባንኩ ኮሌክት ሊያደርግ ይችላል። በባንክ በኩል ሊገባለት ይችላል ድርጅቱ። ሶ እሱን ባንኩ እስካልነገረው ድረስ ካምፓኒው ያቀው ኮሌክሽን ብለን በባንኩ በኩል በቡኩ በኩል ወይም በዲፖዚተሪው በኩል ኮሌክሽን ብለን የኮሌክት ያደረገውን አማውንት እንመዘግብለታለን ማለት ነው። እዚህ ላይ በዚህኛው ኤግዛምፕል ኮሌክሽን ስለሌለ ነው። ካለ በፐርቡክ በሚለው ጋር አድ እናደርገዋ ወይም ተጨማሪ እናደርግለታለን ማለት ነው። ሶ የመጣውን አማውንት ካሽ ፐር ባንክ 7200 አናጅስትድ የሆነ ነበረ። ዲፖዚት ኢን ትራንዚት በመንገድ ላይ ያለ የካምፓኒው ገቢ ነው። እሱን እንደምረዋለን። ሁለቱን ደምረን ከዛ አውትስታንዲንግ ቼክ ካምፓኒው የፈረመው ቼክ አለ። እሱን ስንቀንሰው 8800 ይመጣል። በባንክ በቡኩ በኩል ደግሞ 9500 ነበር አናጅስትድ ባላንሱ። ኢንሰፊሸንት ፈንድ ቼክ ማለት ነው። ገቢ ብሎ መዝግቦት ነበር። ባንክ ሲሄድ ግን ቼኩ ደረቅ ቼክ ነው። ስለዚህ ገቢ ብሎ ስለመዘገበው መልሶ ተቀናሽ ያደርገዋል ማለት ነው። እሱ ማለት ነው እንቀንሰዋለን ከባላንሱ ላይ ማለት ነው። ሰርቪስ ቻርጅ መደረጉ እንቀንሳለን። ቴሌፎን ቢል እንቀንሳለን። ሌላ ቼክ ፕሪንቲንግ ፊ ካለ እንቀንሳለን። ሌላ ክፍያዎች ካሉ ከመጡ ማለት ነው እንቀንሳቸዋለን። ሶ ይህንን ስንቀናንሳቸው 8800 ይመጣል። ሌላው ሊያጋጥመን የሚችለው ኢረሮች ሊያጋጥሙን ይችላሉ። ኢረር የምንላቸው ትራንዛክሽኑ ኦልሬዲ ተመዝግቧል፣ ሪከርድ ተደርጓል፣ ግን የቁጥር ስህተቶች ለምሳሌ 456 ብር መመዝገብ እያለበት 564 አድርጎ ሊመዘግቡ ይችላሉ። ይሄ መዝጋቢው ማን ነው፣ የተሳሳተው ማን ነው የሚለውን ከለያችሁ በኋላ መመዝገብ ያለበት ኦሪጂናሉ ይሄ ከሆነ ኦሪጂናሉ መመዝገብ ካለበት እና ተሳስቶ የመዘገቡትን ትቀንሱታላችሁ። ኦሪጂናል አማውንቱ ወይም ትክክለኛ አማውንቱ ሲቀነስ የተሳሳተው ስትመዘግቡት የሚመጣው ውጤት ፖዚቲቭ ከሆነ የተሳሳተው ካምፓኒ ከሆነ ካምፓኒ ላይ፣ ባንኩ ከሆነ ባንኩ ላይ፣ ፖዚቲቭ ከሆነ እንደምረዋለን፣ ኔጌቲቭ ከሆነ ደግሞ እንቀንሰዋለን ማለት ነው። አሁን በዚህኛው 500 በዚህኛው 456 ሲቀነስ 564 ኔጌቲቭ 90 ይመጣል ማለት ነው። 90 ተቀናሽ ነው የሚሆነው። ይሄንን ኢረር የፈጠረው ባንኩ ከሆነ ባንኩ ጋር ሄደን እንቀንሰዋለን። ቡኩ ከሆነ ወይም ዲፖዚተሪው ከሆነ በዲፖዚተሪው በኩል ሄደን እንቀንሰዋለን ማለት ነው። ባንክ ሪኮንሲሊሽን በአጭሩ ይሄን ይመስላል። ቴንክ ዩ ለዛሬ። ሰብስክራይብ፣ ላይክ፣ ኮመንት ማድረግ አትርሱ። ኮመንት ደግሞ ብታደርጉ ጥሩን አስተያየትም ይሁን ጥያቄም ካላችሁ ብትጽፉልኝ ደስ ይለኛል። ለዛሬ አመሰግናለሁ።